ሰላም እንዴት ናችሁ ክቡራትና ክቡራን የዩቲዩብ ቻናሌ ቤተሰቦች አቢቲ ነኝ አብራችሁን ቆዩ በዛሬው ቪዲዮ እንግዲህ በጣም ጠቃሚ በኦንላይን ስራ ብዙ ሞከራችሁ ላስቸገራችሁ ቀለል ያሉ በቤታችን ቁጭ ብለን በርካታ ገንዘብ ማምጣት መስራት የምንችልባችሁ ምርጥ ምርጥ የሆኑ አምስት አፕሊኬሽን እንዲሁም ዌብሳይቶችን ይዤላችሁ መጥቻለሁ ማለት ነው እንግዲህ እኔ የሞከርኳቸው ያረጋግጥኳቸው ከሰዎችም የሰማሁትና 100% አሁንም ድረስ ሰዎችን እየከፈሉ ያሉና በየቀኑ ለሰዎች ክፍያ ገንዘብ እየፈጸሙ ያሉ ዌብሳይት እና አፕሊኬሽኖች ናቸው ምርጥ አምስት የምላቸውን ይዤላችሁ መጥቻለሁ ቆይ አንዴ ተረጋጉ መጀመሪያ ወደ ቪዲዮ ከመግባታችን በፊት አንዳንድ ነገሮች ግልጽ ላደርግላችሁ ፈልጋለሁ ያው ኢትዮጵያ ሀገር ውስጥ እንደመሆናችን መጠን ኦንላይን ገንዘብ መስሪያ መንገዶችን ስንሞክር አብዛኞቹ ክፍያ መንገዳቸው በጣም የሚያስጠላ አዛ ነው በጣም ነው የሚያደክማችሁ ሌሎቹ ደግሞ VPN ያበራን ምናምን ለምንጠቀማችሁ እነዚህውን ማሳያችሁ ዌብሳይቶች ከእንደዚህ አይነት ነገር የጸዱ ናቸው ተረት ምጥን ያሉ አንድ ባንድ ነው ማቀርብላችሁ አንድ አፕሊኬሽን አለ ሌሎቹ አራቶቹ ዌብሳይቶች ናቸው ስለዚህ ሙሉ ቪዲዮን በመከታተል ስማቸውን ነግራችኋለሁ እንዴት አድርጋችሁ መጠቀም እንደምትችሉ ነግራችኋለሁ ስለዚህ ስለነሱ ማብራሪያ ነው የዛሬው ቪዲዮ ስማቸውን በመያዝ ዌብሳይታቸው ጋር እየገባችሁ ስራ መጀመር ትችላላችሁ ወደ ቻናላችን ሲመጡ የመጀመሪያችሁ ከሆነ ሰብስክራይብ በማድረግ የደወል ምልክቷን በማብራት በየጊዜው የምለቃቸውን ቪዲዮዎች በመከታተል ተጠቃሚ መሆን ትችላላችሁ ይመቻችሁ እሺ እንግዲህ ወደ ቪዲዮ እንሄዳለን ማለት ነው በቅድሚያ ግን ኤም ቪዲዮ ሰርቼ ኤዲት አድርጌ እስከማዘጋጅ ድረስ በጣም ብዙ ሰዓት ወስዶብኛል እናንተ ደግሞ ትንሽ ሰከንድ ወስዳችሁ ኤም ቪዲዮ ላይክ ማድረግ ግድ ይላል ማለት ነው እሺ የመጀመሪያ የሚሆነው upwork.com ይባላል እንግዲህ upwork የሚባለው ምርጥ ዌብሳይት የሚሰራው እንግዲህ የተለያዩ በኦንላይን አሰሪና ሰራተኞችን የሚያገናኝና ስራ የሚፈጥር ድርጅት ነው እቤታችሁ ሆናችሁ በመስራት የምትችሉት ነገር ነው ልምዳችሁን በማጋራት መስራትና ማድረግ የምትችሉትን ልክ እንደ ፎቶ ቪዲዮ አኒሜሽን ኤዲቲንግ የተለያዩ ሎጎዎችን በማቀናበር በጣም ብዙ ዘርፈ ብዙ የሆኑ ዛጋ ከመታስቡት በላይ ስራዎች አሉ በዛም ከመታስቡት በላይ ገንዘብ መስራትና ማፈስ ትችላላችሁ ማለት ምክንያቱም እነዚህ ነገሮች ሁሉም ሰው ማድረግ ስለማይችል ማለት ነው ስለዚህ እናንተ በመጠቀም ከፍተኛ ተከፋይ መሆን ትችላላችሁ በቤታችሁ ቁጭ ብላችሁ እነዚህ ነገሮች በመስራት ማለት ነው የክፍያ መንገዱም የሚሆነው እንግዲህ ገንዘባችንን በመንቀበልበት ሰዓት አገራችን ውስጥ ነን ኢትዮጵያ ሀገር ሆነን ማለት ነው እንግዲህ አንደኛው ዳይሬክት ቱ ሎካል ባንክ አለ ቀጥታ ማስተላለፍ ትችላላችሁ ሌላኛው ደግሞ PayPal ማለ ስለዚህ በክፍያውን በPayPal ማውጣት ትችላላችሁ ይሄ ዌብሳይት upwork ይባላል ስለዚህ እዚህ ዌብሳይት ጋር ገብታችሁ ልምዳችሁ መስራት የምትችሉትን ነገር ጽፋችሁ ታስቀምጣላችሁ ስለዚህ ሰዎች እየገቡ እናንተን እንደዚህ አድርግ ይላችኋል የተለያዩ ፎቶዎችን ቪዲዮዎችን ሎጎዎችን የተለያዩ ስራዎችን ለነሱ በማድረግ ተከፋይ መሆን ትችላላችሁ ማለት ነው ይመቻችሁ ሁለተኛው እንግዲህ በቤታችን ቁጭ ብለን ገንዘብ መስራት የምንችልበት ዌብሳይት ደግሞ timebox ይባላል ይህ ዌብሳይት ኢትዮጵያ ሀገር ውስጥ ነን ኦንላይን ማኒ ሜክ ማድረግ የምንችልበት ዌብሳይት ነው በቀን ውስጥ በጣም ባሪፉ ከሰራን ከ10 እስከ 15 20 ዶላር ከዛም በላይ ልንሰበስብ ልንሰራ እንችላለን ስራው ግን በጣም አድካሚ አሰልቺ ሊሆንባችሁ ይችላል ማለት ነው እንግዲህ ስራው ምንድነው ካላችሁኝ የተለያዩ ሰርቬዎችን በመስራት ዌብሳይት ጋር ገብታችሁ ሳይን አፕ በማድረግ ሰዎችን ወደ ራይሱ ወደ timebox ወደሚለው ዌብሳይት በመጋበዝ እዛው ዌብሳይቱ ጋር የተለያዩ ማስተዋቂያዎች አሉ እነሱን በመመልከት በማየት ተከፋይ መሆን ትችላላችሁ ማለት ነው እንግዲህ እነዚህና በጣም ብዙ ገንዘብ ማግኘት የምትችሉበት አማራጮች አሉ እዛው ዌብሳይቱ ጋር ማለት ነው ስለዚህ እዛ ጋር ገብታችሁ መስራት መጀመር ትችላላችሁ ማለት ነው የክፍያ መንገዱ የሚሆነው እንግዲህ PayPal አለ PayPal ሁሌም አለ ዌብሳይቶች ጋር ስለዚህ PayPal አለ የክፍያ መንገድ በPayPal ማውጣት ትችላላችሁ ቢትኮይንም አለ ባንክ ትራንስፈርም አለ ማለት ነው ስለዚህ ገንዘባችንን ቀጥታ ወደ ባንክ በመላክ መቀበል እንችላለን ማለት ነው ስለዚህ ከሶስቱ አማራጮች በሚመቻችሁ ገንዘባችሁን ከሰራችሁ በኋላ መቀበል ትችላላችሁ ማለት ነው ይቅናችሁ ሶስተኛውና እንግዲህ በኦንላይን ገንዘብ መስራት ማግኘት የምንችልበት ዌብሳይት እንግዲህ መላቶፕ ይባላል በሀገራችን ልጆች የተሰራ ዌብሳይት ሲሆን ከረጅም ጊዜ በፊት ነማቆ በጣም ብዙ ሰዎች ገንዘብ እየሰሩ እየሰበሰቡበት ያለ ምርጥ ዌብሳይት ነው በዚህ ዌብሳይት እንግዲህ ተከፋይ መሆን የምንችለው እንዴት ነው ካላችሁኝ ገና ሳይን አፕ አድርጋችሁ እንደገባችሁ የራሳችሁ የሆነ ሊንክ ይሰጣችኋል ማለት ነው ስለዚህ ያንን ሊንክ ሼር ያደረጋችሁ ገብቶ ያየላችሁ ሰው ታስቦ ተከፋይ መሆን ትችላላችሁ ማለት ነው ስለዚህ የተለያዩ ሶሻል ሚዲያዎች ላይ እየገባችሁ ፌስቡክ ላይ ቴሌግራም ላይ
ኢንስታግራም ላይ የምታቋቸው ሶሻል ሚዲያዎች ጋር ገብታችሁ ሊንካችሁን መበታተን ነው እንግዲህ እዛ በኋላ ሰዎች ያን ሊንክ ገብቶ ባዩላችሁ በጣም ብዙ ሰው ባዩላችሁ ቁጥር በጣም ብዙ ተከፋይ መሆን የምትችሉበት ምርጥ ዌብሳይት ነው ማለት ነው አሁን እንግዲህ ዌብሳይታቸውን ላልተወሰነ ጊዜ እናቆዩአለን ብለው ነበር አዲስ ተመዝጋቢ አንቀበልም ብለውኛል ቴሌግራም ጋር ያነጋገርኳቸው ነበር በቅርብ ቀን እንደሚከፍቱና አዲስ ተመዝጋቢዎችንም እንደሚቀበሉ አሳውቀውኛል ለጊዜው አዲስ ተመዝጋቢዎችን አንቀበልም የሚል ነው መታገኙ ዌብሳይቱ ጋር ከተወሰነ ቀናት በኋላ እንደሚከፍቱት ዌብሳይታቸው ላውንች አርጎ እንደሚጀምሩ በጣም እርግጠኛ ነኝ ገብታችሁ ከቀናት በኋላ ቼክ ማድረግ እንዳትረሱ ምርጥ ዌብሳይት ነው የከፍያ መንገዱ የሚሆነው እንግዲህ በስልካችን አለ በስልካችን ካልተመቻችሁ ደግሞ በአሞሌ መውጣት ትችላላችሁ ብዙዎቻችሁ ይሄ አይኖራችሁም ስለዚህ ተመራጭ የሚሆነው በባንክ የሰራነውን ገንዘብ ማውጣት እንችላለን ማለት ነው ይቅናችሁ እንግዲህ ምርጥ ዌብሳይት ከዚህም ባለፈ ደግሞ ስልኪ ጋር እየሞከርኳቸው ያሉ አፕሊኬሽኖች አሉ እነሱም በተመሳሳይ ኦንላይን ገንዘብ ማግኛ መንገዶች ናቸው አፕሊኬሽኖችን ሞክሬ የሚሰሩ ከሆነ ቴሌግራም ግሩፕ ጋር አለ ቴሌግራም ቻናሌ ጋር ቻናሌ ጋር ገብቼ አስቀምጥላችኋለሁ ስለዚህ ቪዲዮ እንዳያችሁ ታች ዲስክሪፕሽን ቦክስ ጋር ገብታችሁ የቴሌግራም ቻናሌን በመቀላቀል እዛ ጋር መለቃቸውን አፕሊኬሽኖች ቪዲዮዎች እያያችሁ ከዩቲዩብ በተጨማሪ መሞከር የምትፈልጉ ካላችሁ ቴሌግራም ቻናላችንን ይቀላቀሉ ቪዲዮ እየተመቻችሁ ነው እንግዲህ እንደዚህ አይነት ቪዲዮ እንድሰራላችሁ የምትፈልጉ ከሆነ በቀጣይ ኮሜንት ጋር ገብታችሁ ፓርት 2 ብላችሁ ጻፉልኝ ማንኛውም አይነት ጥያቄም እቀበላለሁ ማለት ነው እንግዲህ አራተኛው የሚሆነው ከፍተኛ ልምድ የሚጠይቅ ነገር ግን በተወሰኑ ሳምንታት ብቻ ከፍተኛ ገንዘብ ሊያስገኝ ሊያመጣልን የሚችል ሁላችንም ቢሆን ተለማምደንና ተግብረን ከመታሰቡት በላይ ከፍተኛ ገንዘብ ተከፋይ መሆን የምንችልበት እንግዲህ ምንድነው Bitcoin and other cryptocurrencies trade ማድረግ መግዛት መሸጥ ነው ማለት ነው እንግዲህ ይሄ ስራ አብዛኛው ሰዎች በዚህ ስራ ላይ ጥገኛ ሆነው ህይወታቸውን በርካታ ገንዘብ በመሰብሰብ እየገፉ ሲሆን ጥቂቶች ደግሞ ለረጅም ጊዜ በመለማመድ ጊዜያቸውን አጥፍተው ተስፋ ቆርጠው የተወት ጉዳይ ነው ቢሆንም ግን እናንተ በልምድ የተደገፈ ዕውቀት ከያዛችሁበት ለወደፊቱ ህይወታችሁን ልታስተካክሉበት የምትችሉት ነገር ነው እና እናንተ ሜንን ስራ መስራት የምትፈልጉ ሰዎች ካላችሁ ቻናሌ ጋር ቪዲዮ ሰርቼለታለሁ አንን ቪዲዮ ገብታችሁ ሙሉን በማየት መከታተል መጀመር ትችላላችሁ ማለት ነው የክፍያ መንገዱ ደግሞ የሚሆነው እንግዲህ ቢትኮይን ሰለሆነ የክፍያ መንገዱ በቢትኮይን ዋሌታችን ነው የሚያስገባልን ማለት ነው ነገር ግን ደግሞ ከቢትኮይን ዋሌታችን ወደ ባንክ ወደ ስልክ መላክ ስለምንችል አያሳስበንም ማለት ነው ይመች አምስተኛውና የመጨረሻው እንግዲህ አፕሊኬሽን ነው እንግዲህ ይሄ አፕሊኬሽን ደግሞ ልክ YouTube ጋር ገብታችሁ how to make money online in Ethiopia ብላችሁ ሰርች ብታደርጉ በጣም ብዙ ቪዲዮ ያለው አፕሊኬሽን ነው ማለት ነው አብዛኛዎቻችሁ ታቆታላችሁ ይሄንን አፕሊኬሽን ብዙም አላብራራውም ክሊፕ ክላፕስ ይባላል እንግዲህ ይሄ ክሊፕ ክላፕስ የሚለው አፕሊኬሽን የተለያዩ አዝናኝና አስቂ የሆኑ ቪዲዮዎችን በማየት በመከታተል ተከፋይ የሚያደርገን አፕሊኬሽን ነው ማለት ነው ከቲክቶክ ጋር ተያያዥነት አለው ግን ልክ የአፕሊኬሽን ልክ እንደ ቲክቶክ አሪፍ የሆኑ የሚያስቁ የሚያዝናኑ ቪዲዮዎችን እያመጣ በጎንም ተከፋይ መሆን የምንችልበት ነው ማለት ነው አፕሊኬሽኑ እንግዲህ ዳውንሎድ አድርጋችሁ መጠቀም ትችላላችሁ ማለት ነው የአፕሊኬሽኑ ስም ክሊፕ ክላፕስ ይባላል ይመቻችሁ እንግዲህ የክፍያ መንገዱም የሚሆነው እንግዲህ በፔፓል እና በስልክ ነው ያለው ስለዚህ ስልካችሁን አስገብታችሁ ብራችሁን ማውጣት ትችላላችሁ ሞክሩት ቪዲዮ እንግዲህ ኤንን ይመስላል በቀጣይ ቪዲዮ ሰርቼ እስክንገናኝ ድረስ ሰላም ሁኑልኝ This video is all about how to make money online in Ethiopia.